እዚህ ስፍራ ላይ የተገኛችሁ ሁላችሁ በእግዚአብሔር ስም እንደማረፈዳችሁ አምላካችን እግዚአብሔር ከዛ ድረስ ተጠብቆ ስላቆየን ስሙ የተመሰገነ ይሁን። አሜን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አሜን። ይልቁንም ደግሞ ምንም እንኳን ባሉ በሰማይም በምድርም በክርስትናውም ዓለም ውስጥ ባሉት ሁሉ ዘንድ የታወቀ ቢሆንም በስጋዊነት መንፈስ የሚንቀሳቀስና ከዚያ መረጃ ማግኘት የሚያምኑ ሰዎች የበለጠ ባሉ ምን እንደሆነ ይገነዘቡ ሊያስችል የሚችል መድረክ በመጣበት ዓመት በመጀመሪያው ዓመት ባሉን በዚህ መንገድ እንድናከብር ስለፈቀደልን እንኳን ለ2012 ዓመተ ምህረት የጥምቀት በዓል አደረሰን አደረሳችሁ። ንነግርን ከይዜ ከመትስቤት እንተማቤረ ትግል አጥምቆ በመንፈስ ቅዱስ ወበእሳት ከኛ የነሳት ትስቤት በእሳትም በመንፈስ ቅዱስም ማጥመቅ እንዲቻላት እንናገራለን። ድርሳነ ቄርሎስ ምዕራፍ 32 ቁጥር 3። ይህ ኃይለ ቃል የተመረጠበት ምክንያት አንደኛ፣ አምላክ ሰው ሲሆን ሰውም አምላክ ሆኗልና መለኮት የሚያደርገውን ሁሉ ትስቤትም የሚያደርግ መሆኑን እንድንረዳ ነው። የአዳም ልጅ የእግዚአብሔር ልጅ እንዲል የሉቃስ ወንጌል ምዕራፍ 3 ቁጥር 38። ሁለተኛ፣ በነገረ ስጋዊ ዙሪያ በሚነሱ ጥያቄዎች ላይ ግራ መጋባት እንዳይኖርና በዚህ ክፍለ ትምህርት አጠር ያለ ግንዛቤ እንዲኖረን ከማሰብ አንጻር ነው። እንደ ሰውነቱ ተረግጦ እንደ አምላክነቱ አጥቶ የዕዳ ደብዳቤያችንን አጠፋልን ስንል አንዱን ካንዱ ለይተን አይደለምና ወይም አንዱን ካንዱ አብልጠን ሌላኛውን አሳንሰን አይደለምና ወደ ሰርግ ቤት የተጠራውና ውሃውን ወይን ያደረገው ምራቁን እንትፍ ያለውና የእውሩን አይን ያበራው አልዓዛርን ወደ ተቀበራችሁት ያለውና በቃሉ ጠርቶ ከሞት ያስነሳው አንድ አካል አንድ ባህሪ የሆነው ኢየሱስ ክርስቶስ ነውና። ሶስተኛ፣ ያሉንን ሊቃውንት አባቶችና መጻሕፍቶቻቸውን ለማስተዋወቅ ይረዳ ዘንድ ነው። አስራው የሚባሉ መጻሕፍት ቁጥራቸው 81 ሲሆን አዋልድ በመባል የሚታወቁ በርካታ መጻሕፍት አሏት ቤተክርስቲያናችን። ከነዚያ መጻሕፍት አንዱ ርዕስ የሆነን ዘንድ የወሰድነውን ኃይለ ቃል የቀዳንበት ድርሳነ ቄርሎስ የተባለው መጽሐፍ ነው። ቄርሎስ ማለት ኃያል ሕሩይ አንበሳ ዘር ሰናይ ጽጌ ወፍሬ ብፁዕ ገብረ አምላክ ሁሉ ለአምላክ ይፍቀነይ ሁሉ ለአምላክ ይገዛል ማለት ነው። የስሙ ትርጓሜ ነው። የቅዱስ ቄርሎስ 24ኛ የእስክንድርያ ሊቀ ጳጳስ ሲሆን